አልነበሩ ትልቁ ዝግብ ነበር በጣም ትልቁ ዝግብ ነበር እንዴ ከለውጣና ተናገር ሲባል እኮ አልወጣም እስከሆነ አላቁ ባይው ይሄንን አድርገው በሰላም ተጠናቀዋል በሰላም ተቋጭቷል ብሎ መግለጫ መስጠት ትክክል አይደለም ምክንያቱም አጀንዳው ሳይቋጭ ነው ሰብሰባው የተቋረጠው ወይ ደግሞ ምርጫ ቦርድ ሪፎርም አድርጉ አታድርጉ ይሄንን የሚል አስገዳጅ ሁኔታ ያመጣ ይችላል በህጉ መሰረት ክብር የሚነካ አብን የተነሳለትን አላማ የማያከብር እና ለዛም 3 ሰዓት ከ45 አካባቢ ላይ ይሄንን አጀንዳ ግዜ ስላልሌለን አሁን መከወን ስለማንችል የጊዜ ቀጠሮ ይያዝና መጀመሪያ አጀንዳ በማጽደቅና ባለማጽደቅ ምክንያት ጊዜ የመብላትና የመጓተት የመከፋፋት እና በጣም ያልተገባ ይሄን ስራውን ሳይወጣ ቆይቶ በአማራ ህዝብ ላይ ይሄን ያህል ግፍና መከራ ሲገጥመው ምንም መልስ ያልመለሰ ማዕከላዊ ኮሚቴ ምንድነው ችግራቸው? እንደዚህ የሚያደርጉን ምንድነው ችግራቸው? ከመረክ ላይ ቁጣ ነበር ያልተገባ ቁጣ ነበር። የጠቅላላ ጉባኤው የሶስት ወር የሚለውን ጉዳይ አላጸደቀውም የሚለው በጣም ሊሰመርበት የሚገባው ጉዳይ ነው። የአማራን ትግል ወደ ኋላ እየጎተቱት ነው። የሚመለከታቸውን ጉዳይ እንኳን በአግባቡ እየከወኑ አይደለም። ይልቁንስ ፓርቲውን አደጋ ውስጥ ሊጥሉ የሚችሉ ሰዎች ባንዳዎች ይኖራሉ። ሁሉም እኩል አማራ ነው ብለን አናምንም። ሰላም ጤና ይስጥና አድማጭ ተመልካቾቻችን የኢትዮ ኒውስ ነው። በዛሬው ፕሮግራማችን የአብን ጠቅላላ ጉባኤ በተመለከተ የጉባኤው ተሳታፊና በአዲስ አበባ ደረጃ የስራ አስፈጻሚ አባላት እዚህ ስቱዲዮ ተገኝተው በጉባኤው ዙሪያ ምን ሰጠው ማብራሪያ አለ ስላሉ እነሱ ጋር ቆይታ ይኖረናል። እናንተ ማብራራችሁን ቆዩ። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። እስኪ ራሳችሁን አስተዋውቁና ኃላፊነታችሁን ጨምሩ እስኪ። አመሰግናለሁ። ስንታየው ማሙ እባላለሁ። የአዲስ አበባ አብን ማስተባበሪያ ጽህፈት ቤት የህዝብ ግንኙነት ኃላፊ ነኝ። በተጨማሪም የጠቅላላ ጉባኤው ተሳታፊ ነኝ። እሺ። አለልኝ አስቻለ እባላለሁ። በአዲስ አበባ ማስተባበሪያ ጽህፈት ቤት የካ ክፍለ ከተማ የፖለቲካ ጉዳዮች ዘርፍ ኃላፊ ነኝ። መልካም። ዶክተር አለልኝ አስቻለና አቶ ስንታየው ማሙ አመሰግናለሁ። በመጀመሪያ ዛሬ ወደ ስቱዲዮ ያመጣችሁ ጉዳይ ምንድነው? በተለይ አብን ጠቅላላ ጉባኤ ጋር ተያያዘ ነው ብላችኋል። ባለፈው እንግዲህ የድርጅቱ ስራ አስፈጻሚዎች ሚዲያዎች ጋር ቀርበው ነበር። እዚህ ኢትዮ ኒውስም ዶክተር ቴዎድሮስ መጥተው ነበር። ከዛ የተለየ ሐሳብ ያለው የጠቅላላ ጉባኤን አስመልክቶ ከስንታየው ጀምር። ጥሩ፣ አመሰግናለሁ። እኛ ዋና ወደዚህ ሚዲያ የመጣንበት ቁም ነገሩ በመጀመሪያ ደረጃ ጠቅላላ ጉባኤው የተካሄደበትን አጠር ያለ መንፈሱን ለህዝቡ፣ ለአማራ ህዝብ፣ ለደጋፊውና ለአባላቱ ግልጽ ለማድረግ መሆኑ ሊሰመርበት ይገባል። በሁለተኛ ደረጃ ከስራ አስፈጻሚው በአሁኑ ሰዓት እየተሰጡ ያሉ መግለጫዎች፣ ማብራሪያዎች ተገቢነት የሌላቸው መሆኑን ለማሳየት እና በአጠቃላይ ባለው የሪፎርም በሚለው አጀንዳ ላይ ያለውን የጠቅላላ ጉባኤ አቋሙን ግልጽ ለማድረግ ነው የመጣነው። እሺ። በስንቴ ላይ ለመጀመር በተለያየ ማህበራዊ ሚዲያ እንዲሁም የመንግስት ሚኒስትሪ ሚዲያዎች ላይ የሚቀርቡ የጠቅላላ ጉባኤውን መንፈስ በተመለከተ የሚራገቡ መረጃዎች ብዙዎቹ መስመር የሳቱ ስለሆነ ለነሱ ግልጽ የሆነ ሐሳብ ለአድማጭ ተመልካቾቻችን እንደዚሁም ለአባላት እና ደጋፊዎቻችን መረጃ ለመስጠት ነው። ስንታዩ አሁንም ካንተ ነው የምጀምረው። ያን ጠቅላላ ጉባኤን አስመልክቶ እንግዲህ እንዳልኩት ስራ አስፈጻሚዎቹም ለተለያዩ ሚዲያዎች ማብራሪያ ሰጥተዋል። ከዛ ደግሞ ጉባኤው በጠቅላላ ጉባኤው ላይ የጉባኤተኛ ተሳታፊዎቹና ስራ አስፈጻሚው ደግሞ መድረክ ላይ ያሉ ሰዎች እንዲይዙ ተፈልጎ የነበረው አጀንዳ የሪፎርም አጀንዳ ነው። እሱ አጀንዳ ተይዞ አቅጣጫ ተሰጥቶበት ተጠናቋል። አጀንዳው በሶስት ወር ውስጥ ከማዕከላዊ ኮሚቴው አመቻች ኮሚቴ ተቋቁሞ በሶስት ወር ውስጥ ሪፎርም ይደረጋል። ይሄ ሪፎርም መደረግ አለበት የሚል የጠቅላላ ጉባኤው ጥያቄ ስለነበር እሱ ይደረጋል ከተባለ በኋላ ከዛ በኋላ ያሉት እንቅስቃሴዎች በሙሉ በድርጅቱ ላይ አደጋ የሚጋርጡ ናቸው። እንቅስቃሴዎቹ ያፈንጋጭነት ወይም ደግሞ ያፍራሽነት ባህሪ ያላቸው ናቸው ይባላል። ስለዚህ ይሄ ጉባኤ ከተያዘ እናንተ ከዛ በኋላ ምን ይሆን ነው የምትሉት? አጀንዳ በዛ መልክ ከተያዘ በጣም ጥሩ። ምናልባት አፍራሽ የሚለው መጨረሻ ላይ ይመጣበታለሁ። ጠቅላላ ጉባኤው በጥቅሉ ሲካሄድ ስራ አስፈጻሚው አመቻች ኮሚቴ እንዲመርጥ ተደርጎ በማዕከላዊ ኮሚቴ በነባሩ ማለት ነው ተመርጦ ያ አመቻች ኮሚቴ ጉባኤው እስከሚካሄድበት ሰዓት ድረስ ያለውን አመቻችቶ ጨርሷል ብለን እናምናለን።
ይሄንን ከጨረሰ በኋላ ቀጥታ ወደ ተክላላ ጉባኤው ነው የተገባው። ተክላላ ጉባኤው የተከናወነ ባለበት ሰዓት አጀንዳ የማስያዝ ስራ ነው እየተሰራ የነበረው። ይሄ አጀንዳዎች የነበሩት በመጀመሪያ ደረጃ ሪፖርት መቅረብ ነበረበት፣ ሁለተኛ የደንብ ማሻሻያ፣ በሶስተኛ ደረጃ የሪፎርም የሚለው ሐሳብ ተነሳ። ነገር ግን ሪፖርት ቀረበ፣ የደንብ ማሻሻያ ተደረገ። እነዚህ ከተደረጉ በኋላ የሪፎርሙ ላይ ሲደረስ ግን የመድረኩ ወይም የጠቅላላ ጉባኤ ሰብሳቢዎች ሪፎርም የሚለውን ጉዳይ አልተቀበሉትም ነበር። ምንድን ነበር የሆነው? ሰብሳቢዎቹ በዛን ወቅት እኛ ከምርጫ ቦርድ የመጣብን አስገዳጅ ሁኔታ ለማሟላት ለሰርሞኒያል ብቻ እንጂ አሁን ሪፎርም ልናደርግ አልተዘጋጀንም የሚል ሐሳብ ተነሳ። ጠቅላላ ጉባኤው ደግሞ ምርጫ ቦርድ ሪፎርም አድርጉ አታድርጉ ይሄንን የሚል አስገዳጅ ሁኔታ ሊያመጣ ይችላል፣ በህጉ መሰረት አንድ ፓርቲ ማሟላት ያለበትን በወቅቱ አሟልታችሁ እንድታስገቡ የሚል ነው እንጂ ቀጥታ ተዛዝና አቅጣጫ አላሳለፈም የሚል ሐሳብ ከጠቅላላ ጉባኤው ተነሳ። ስለዚህ ይሄ በሚነሳበት ሰዓት ከጧት ጀምሮ እስከ 10 ሰዓት ተኩል ድረስ በጭቅጭቅ ጉባኤው ቀጠለ። ከዛን በኋላ ለሻይ ረፍት ከተወጣ በኋላ ከሻይ ረፍት ስንመለስ አጀንዳውን ማጸደቀም ከዛ በመለስ ሶስቱ አጀንዳዎች በግድ ማለት ነው በጠቅላላ ጉባኤ አስገዳጅነት እንዲያዙ ተደረገ። ኔክስት ምንድነው የሆነው? የአጀንዳዎች ፕራዮሪቲ ይመረጥ ተባለ። ስለዚህ ጠቅላላ ጉባኤ መጀመሪያ ሪፎርም ይደረግ የሚለውን ሐሳብ ይቀደምልኝ የሚል ነው። ከዛ በኋላ ሪፖርት ይደረግና የግ ማሻሻያ ይደረጋል ነው። ሰብሳቢዎቹ ደግሞ አይ ሪፖርት ይቅረብ፣ ከዛን የደንብ ማሻሻያ ይደረግና ሪፎርም ሶስተኛ ይደረግ በሚለው ሰጣ ገባ ውስጥ ተገባ። ሆኖም ግን ሪፖርትና የደንብ ማሻሻያ ተደርጎ በጠቅላላ ጉባኤ ከጸደቀ በኋላ ሪፎርም የሚለውን ግን መከወን አልፈለጉም። ይሄ አንዱ መሰረታዊ ችግር የጠቅላላ ጉባኤውን ድምጽ ውሳኔ አለማክበር የታየበት ነው። ይሄ ከተደረገ በኋላ ምንድነው ሂደቱ እየገፋ መጥቶ ምሽት 3 ሰዓት ከ45 አካባቢ ላይ ይሄንን አጀንዳ ግዜ ስላልየለን አሁን መከወን ስለማንችል የግዜ ቀጠሮ ይያዝና የነበረው አመቻች ይሄንን ጉዳይ እንዲያስፈጽም ይደረግ ሲባል ጠቅላላ ጉባኤው አዲስ የሪፎርም ኮሚቴ ተቋቁሞ ሪፎርሙ አንድ ወር ባልሞላ ውስጥ መከናወን አለበት ሲባል ይሄንንም አልተቀበሉትም። ማታ ይደረግ ተባለ፣ የማታውም አልተቀበሉትም። አንድ ወር የሚለውንም አልተቀበሉትም። 3 ወር የሚለውንም ስምምነት ላይ በነገር ላይ የተደረሰበት ጉዳይ አይደለም። ይህ የሆነው በቃ 3 ወር መድረክ ላይ መድረክ ይመሩ የነበሩት መድረክ ላይ ወጡ፣ በቃ 3 ወር ተብሏል ተባለ፣ ሰብሳቢው ረግጠው ወጡ። የሆነው ባጭሩ ይሄ ነው። ጠቅላላ ጉባኤው መቼ እንዴት ሂደቱም ላይ ማለት ነው። ስለዚህ እኛ 3 ወር የሚለውም ላይ ኢቭን ኢፍ ጠቅላላ ጉባኤው ማነው ሰብሳቢው ነበር ዶክተር በለጠ እና መልካሙ ሹምዬ ነው የነበሩት በምክትል ደረጃ መልካሙ ሹምዬ፣ እነሱ ተሰይመው ነው እየመሩ ያሉት። እዛም ላይ ሲያኑ ላይ ራሱ ማዕከላዊ ኮሚቴ አመራር ሽግሽግ አድርጌ መጣሁ የሚለው ላይ ጉዳይ ላይ ራሱ ጠቅላላ ጉባኤ አላጸደቀው። መጨረሻ 1 ሰዓት ተኩል አካባቢ ላይ ሽግሽግ አድርገናል ይላል። እሱን ወደ ኋላ እንመጣበታለን። ጠቅላላ ጉባኤው እሱን የአመራር ሽግሽግ ማድረጉን ወደ መስራ አስፈጻሚ ምርጫን ጠቅላላ ጉባኤው ማጽደቅና ለማጽደቅ አይመለከተውም። በመተዳደሪያ ደንቡ መሰረት ይሄ ማዕከላዊ ኮሚቴ መስራት ይችላል ይላል ደንቡ። ይሄንን ጉዳይ ሲነሳ ደንቡ በተቀመጠለት ህግ መሰረት ማዕከላዊ ኮሚቴው ይሄንን መስራት እንደተጠበቀ ሆኖ በማዕከላዊ ኮሚቴዎች ላይ የተነሳ ጥያቄ አለ። ጠቅላላ ጉባኤው በአንቀጽ 26 ላይ የሚያስቀምጠው ምንም አይነት የጊዜ ገደብ ሳያስቀምጥ ህጉ ድፍን ነው የተቀመጠው፣ የመሾምም የመሻርም መብት አለው ይላል። ይሄን መብት ለጠቅላላ ጉባኤ መጀመሪያ መሰጠት መቻል አለበት። ጠቅላላ ጉባኤ ነው የጠራው። ጠቅላላ ጉባኤ ጠርተ ማዕከላዊ ኮሚቴ ይችላል የምትለውን ስንጥር አንድ ሰበዝ ህግ አውጥቶ የእነሱን መብት ማስከበር ሳይሆን የጠቅላላ ጉባኤ አጠቃላይ ገዢ ህጉን የበላይ የሆነውን የሁሉም የጉባኤያት ገዢ የሆነውን እሱ መከበር አለበት ብዬ እኔ በግሌ አምናለሁ። እሱ አልተከወነም ነው። ያንንም ለማድረግ ቅድመ ሁኔታዎች መጀመሪያ መሰረት አልተጣለም። አመቻች ኮሚቴው ይሄ ጉባኤ እንዲመቻች እንጂ ያደረገው የሪፎርም ኮሚቴው ወይም ሽግሽግ የሚል ነገር እዛ ላይ እየተቀመጠ የለም። ህጉን ምናልባትም አውጥተን ማየት እንችላለን። የጠቅላላ ጉባኤው ፓርቲው ምን ማድረግ እንዳለበት ለምሳሌ መደበኛ ጉባኤ በሶስት አመት አንድ ጊዜ ይከናወናል ይላል። ነገር ግን በ13.5 ላይ ምንድነው የሚለው? አስቸኳይ ጉባኤ አስፈላጊ ሆኖ በማዕከላዊ ኮሚቴ ከታመነበት ይጠራል ይላል። ይሄንንም አላደረገም። ለምሳሌ በማዕከላዊ ኮሚቴ የማናምንባቸው መሰረታዊ ጉዳዮች አሉ። አንደኛ
3 አመት ሙሉ ምንም አይነት ጠቅላላ ጉባኤ ወይም ምንም አይነት ጉባኤ እንዳይጠራ ሲያደርግ ቆይቶ ይሄን ስራውን ሳይወጣ ቆይቶ በአማራ ህዝብ ላይ ይሄን ያህል ግፍና መከራ ሲገጥመው ምንም መልስ ያልመለሰ ማዕከላዊ ኮሚቴ ዛሬ በ3 አመት 3 ጉባኤያቶችን አሳልፎ ይሄንን አድርጋለሁ ማለትም መብታለሁ ብዬ ነው ያለው። በ3 አመት አንዴ ከሆነ እንግዲህ ከደብረ ብርሃን ጉባኤ ቀጥሎ አሁን ባህር ዳር የተደረገው በርግጥ ምርጫ ቦርድ በ2011 አዋጅ መሰረት አዲስ የተቋቋሙ ፓርቲዎች እንዳደርጉ ስላስገደደ ነው ደሞ መመሪያ ስላስተላለፈ ነው የሚለው ካለ 3 አመት ምን ሞላው ያሁን ገደብ እንደዛ አይነት ጥያቄ ካላችሁ እንደዛ ያለ ጥያቄ ካላችሁ የደሞ ስራ አስፈጻሚውን ማከለው ኮሚቴውን ጠቅላላ ጉባኤው እምነት ከሌለው ለምን ቀድማችሁ መተማመኛና ጠቅላላ ጉባኤ እንዲጠራ ለምን እንቅስቃሴ አላደረጋችሁ? ምን ወደ ዶክተር አመጣዋል? አመሰግናለሁ። ያው በለቱ የተፈጠረውን ጉዳይ ወንድሜ ስንታየው በደም ስለብራራው የተወሰነ ሐሳብ መድገም እንፈልገው ምንድነው የጠቅላላ ጉባኤው ስብሰባ ቀን የነበረው ድባብ ጠቅላላ ጉባኤው አጠቃላይ የነበረውን ዲሳትስፋክሽን ለመግለጽ እድል አልተሰጠው። መጀመሪያ አጀንዳ በማጽደቅና ባለማጽደቅ ምክንያት ጊዜ የመብላትና የመጓተት የመገፋፋት እና በጣም ያልተገባ ኦቶሪቲ ተቆናጦ እድል ላለመስጠት ጥረት ማድረግ አጀንዳውን ወደ ኋላ ገፍቶ ጥሎ ለመሄድ ጥረት ማድረግ በጣም ታይቷል። ይሄ የጠቅላላ ጉባኤውን ብቻ ሳይሆን የአማራን ህዝብ እና ደጋፊዎቻችንን ያለማክበር ድባብ ነበር። የሆነ ሆኖ በረጅም ትግልና ምናልባትም ጫጫታ እስከሚባል ድረስ አጀንዳው አክሴፕት ተደረገ። አጀንዳው ተቀባይነት መኖሩ አይደለም ማለት አጀንዳው የተቋጨበት አካሄድ የጠቅላላ ጉባኤውን ክብር የሚነካ አብን የተነሳለትን አላማ የማያከብር እና ለዛም ቁርጠኝነት ያልታየበት ለዛም ላለመስራት የተለያዩ ምክንያቶችን በመድርድር ጉዳዮችን ወደ ኋላ ገፍቶ ጥሎ ለመሄድና ጠቅላላ ጉባኤው ያነሳቸው ጉዳዮችን ትኩረት ሰጥቶ ለመፍታት ጥረት አለማድረግ የታየው ዋና ጉዳይ ነበር። የሆነ ሆኖ የጠቅላላ ጉባኤውም ተሳትፎ የነበረው በተለይም በማህበራዊ ሚዲያ የመከፋፈልና የጎጠኝነት ስሜት የሚባሉ ጉዳዮችን ያነሳ የሚያራግበውን አካል ከማህበራዊ ሚዲያ እስከ ተለያየ መልክ የሚያሳፍር አንድ አይነት አቋም ያለው እንጂ የጎጠኝነት ስሜት እንደሌለው በተለይ በጠቅላላ ጉባኤው ላይ ማየት ይችላል። ስለዚህ ይሄንን የሚፈልግ አካል አክብረው ነው ጥያቄውን መታነሳለትና አጀንዳውን ማስያዝ የሚፈልገውን አጀንዳ ይዘ ምንድነው ያሳሰበው ነገር ብለ በመያዝ መፍትሄ መስጠት ያለበት። ስለዚህ የጠቅላላ ጉባኤው ተጠርቶ ጉዳይን ማንሸራሸር ይችላልው ይላል። ያንን ጉዳይ እንዲሸራሸርለት እየፈለገ አለማክበር there is something behind ወደሚለው ጥርጣሬ ጠቅላላ ጉባኤውን አስገብቶታል። ምንድነው ችግራቸው? እንደዚህ የሚያደርጉን ምንድነው ችግራቸው? ከመረክ ላይ ቁጣ ነበር፣ ያልተገባ ቁጣ ነበር፣ የመሻወድና የመሸወድ ሳቤ ነበር። ሰዎችን መርጦ እጅ በተለይ ሲወጣ ሰዎችን መርጦ የመስጠት ምናልባትም ኦርኬስትሬትድ ተደርጓል በሚባል መልኩ የተለዩ ሰዎችን መርጦ የመስጠት አካሄዶች ነበሩ። ይሄ አጠቃላይ ጠቅላላ ጉባኤው በማከለያ ኮሚቴውና በስራ አስፈጻሚው ላይ እምነት እንዲያጣ አድርጎታል። ይሄን አይተናል በአይን ማለት ነው። መጨረሻ ላይም አጀንዳው ሳይቋጭ ረግጦ መውጣትና ጫጫታ ያልተገባ ጫጫታ እንዲፈጠር የተደረገው ምን አይነት ፍላጎት ቢኖራቸው ነው የሚል ሐሳብ ስለተነሳ ኢሚዲየትሊ ጠቅላላ ጉባኤው ራሱን እንደገና ሪኮንስትራክት አድርጎ ምን አይነት ህጋዊ እርምጃ መውሰድ እንችላለን እኛን ረጋጋ እነሱ ከሄዱ እኛን ረጋጋ በማለት ጉዳዮችን ለአጭር ደቂቃም ቢሆን ተወያይቶ ፊርማ የማሰባሰብና ህጋዊ መልኩን የመከተል ስራ መስራት ጀምረናል። ምን ሊሆን ነው እሱ ፊርማ የተሰባሰበው? ምንድነው አላማው የፊርማ መሰባሰብ? ፊርማ የተሰባሰበው አንደኛ ያልተቋጨ አጀንዳ አለ፣ ያስያዝነው አጀንዳ አለ። ያንን ያስያዝነውን አጀንዳ ይሄ የዚህ ቀን ተቋጭቶ መሄድ የሚገባውን አጀንዳ ካልተቋጨ በአጭር ጊዜ መጥራት እንደሚቻል ህጉ ያስቀምጣል። ስለዚህ የጠቅላላ ጉባኤ አባላት ምን ያክል ፐርሰንቱ ፈርሞ መጠየቅ ይችላል? ህጋዊ መብቱን መጠየቅ ይችላል። ስለዚህ ፊርማ አሰባስበን በህጋዊ መልክ ለመጠየቅ ያሰባሰብነው ፊርማ እንድንጠይቅ እንድንችል ሪኮንስትራክት አድርገን እንቅስቃሴ ጀመርንበት አካባቢ። ምን ያክል ሰው ፈረመ? በሱ መተማመኛ ድምጽ ከ300 በላይ ፈርሟል። ስንት ነበር በለቱ የተገኘው ጠቅላላ ጉባኤ ተሳታፊ? የተገኘው 500 አካባቢ ነው። 581 ስለዚህ ከግማሽ በላይ የሚሆን ምናልባትም ወደ 3/4 ሊሆን የሚችል ሰው ፈርሟል ማለት ነው። መልካም ዶክተር፣
እንግዲህ የስራ አስፈጻሚዎቹ በሚሰጧቸው የሚዲያ ገለጻዎችም ጠቅላላ ጉባኤው አጀንዳውን ዘግቶ ነው ጉባኤው ተጠናቆ ነው ወጣ ነው ከሚለው ጋር አብረው ጉባኤተኞቹ በጣም ጥቂት ጉባኤተኞች ናቸው ይሄንን መተማመኛ ድምጽም አለመቀበልም እንደገና ደግሞ ጠቅላላ ጉባኤው ሌላ አዝማሚያ እንደዚህ ያደረጉት ይሄ ደግሞ የሆነው የሚፈልጉት አጀንዳ ወይ ደግሞ አጀንዳ ይያዝ ተባለው አጀንዳ ተይዟል እሱም የሪፎርም ጉዳይ ነው የሪፎርም ጉዳይ ከተያዘ በኋላ በሶስት ወር ውስጥ እንደደምቡ መተዳደሪያ ደምቡ በሚለው መሰረት በሶስት ወር ውስጥ ሪፎርም ይደረጋል ከማከለው ኮሚቴው ይሄንን የሚያመቻቹ ሰዎች ይሰየማሉ ይሄንን ማከለው ኮሚቴ ኃላፊነቱን ይወስዳል የሚለው አቅጣጫ ከተሰጠ በኋላ ይሄንን ያደረጉት በለቱ የሚፈልጉትን ሰው አንስተው የሚፈልጉት ሰው ለመሾም ነው ተቀላላው እንደዚህ አይነት ፍላጎት ስላላቸው ነው እንጂ ደምና መመሪያውን በመጠበቅ ደረጃ ይሄን አድርገናል ይላሉ ነው ትክክል ስተቱ ይሄን ዋና ስተቱ ይሄን የኛ ጠቅላላ ጉባኤ ሪፎርም መደረግ አለበት የሚለው አጀንዳ በአግባቡ ሳይያዝለት እንኳን ምንም ሐሳብ ሳናንሸራሽር ይሄ ነው ፍላጎታቸው ብሎ አጀንዳ ለማስቀየር የተደረገ ጥረት ነው ይሄ ስተት ነው አጀንዳ ለማስቀየር ጠቅላላ ጉባኤው አልሄደም በነገራችን ላይ ጠቅላላ ጉባኤው ፉል ኦቶሪቲ አለው ማድረግ የሚችለው ሁሉ ማድረግ ይችላል ጠቅላላ ጉባኤው እንደዚህ ያደርጋል ብሎ መፈረጅ ራሱ ራሳቸው ላይ ያለውን ችግር እንደገና የበለጠ ማግዘፍ ነው የሚሆነው በዛ ላይ የሚሰጧቸው መግለጫዎች በጣም እርስ በርሳቸው የሚጋጩ ነበር ለምሳሌ በመንግስት ሚዲያ የሚቀርበው ጠቅላላ ጉባኤው ይሄንን አድርጎ በሰላም ተጠናቋል በሰላም ተቋጭቷል ብሎ መግለጫ መስጠት ትክክል አይደለም ምክንያቱም አጀንዳው ሳይቋጭ ነው ስብሰባው የተቋረጠው ዋና አጀንዳ የነበረው ደግሞ ሪፎርም መካሄድ አለበት ነው ሪፎርም እንዲካሄድ የተፈለገው በአፈጻጸምና በዲሲፕሊን ግድፈት ምክንያት በተለይ አባላት እንደ በአጠቃላይ ባለው ዲሲፕሊን ፓርቲው በሚፈልገው መመሪያው ላይ በተቀመጠው ህግ መሰረት በጣም ብዙ የዲሲፕሊን ጥሰቶች አድርገዋል የማከላይ ኮሚቴ አባላት አጠቃላይ ሂደቱን እኔ በሚመስል መልኩ የኔ ብቻ ፓርቲ ነው በሚመስል መልኩ የዲሲፕሊን ግድፈት እንዳለበት ጠቅላላ ጉባኤው ሐሳብ አቀርባል ስለዚህ እነዚህን ለማረምና ተመሳሳይ ጉዳዮችን አስተካክሎ ወደፊት ያማረን ትግል መግፋትና አንድ ርምጃ ማስቀደም የሚችልበት መልኩ ጠቅላላ ጉባኤው ውሳኔ ለመወሰን እንኳን ጉዳዮችን ለማንሳትና ለማንሸረሸር እንኳን ሲፈልግ እድል አልተሰጠው ስለዚህ በጫጫታ በመገፋፋት ጠቅላላ ጉባኤው ፍሪትፉል ሳይሆን እንዲቋጭ ተደርጓል ነው ያንኛ ሐሳብ እኮ ምንድነው አሁን ጥርጣሬያችሁ እናንተ በሶስት ወር ውስጥ ሪፎርም ይደረጋል ከተባለና መተዳደሪያ ደንቡ ላይ እንደዛ የሚሆን ከሆነ በዛ ልክም አጣጫ ከሰጡ መድረክ ላይ የነበሩ ሰዎችና የጉባኤው ፍጻሜ በዚህ ልክ ሆኗል ከተባለ ሶስት ወር መጠበቅ ያልቻለውና ወደ መተማመኛ ድምጽ ሄዳችሁ ጥርጣሬ ውስጥ የከታችሁ ጉዳይ ምንድነው እናንተ መጀመሪያ የጠቅላላ ጉባኤው በሶስት ወር ውስጥ ይሁንልኝ አላለም እኮ አጀንዳው ራሱ አጀንዳው ተነስቶ በሶስት ወር ውስጥ ይካሄዳል እና አዎ ተስማምቻለሁ አላለም ማስጠቅ አለበት አጀንዳ መስጠቅ አለበት አዎ ተብሎ የሶር ነው ወይም መጨረሻ ላይ በምስጢር ድምጽ ራሱ መካሄድ አለበት ሁሉም ማይስማማ ከሆነ በምስጢር ድምጽ ተካሄዶ አጀንዳው እንዴት እንደተቋጨው የሚያመለክት ምን ነገር የለም ስለዚህ እነሱ ጫጫታ በመፍጠርና ሌላ ጠቅላላ ጉባኤ በማይፈልገው መልኩ አንዱ የቆመ መድረክ የሚመራውን ጨምሮ የጠቅላላ ጉባኤውን ሐሳብ ለማስቀየር በሚመስል መልኩ መግለጫዎችን መስጠት ማይፈልግ ማብራሪያ መስጠት እጅ አለ መስጠትና ጫጫታ እንዲፈጠር ማድረግ ዋና የመድረክ ሂደት ነበር ስለዚህ የመድረክ ሂደት የፓርቲውን አሁን ያለበትን አጠቃላይ ሁኔታ የሚሸረሽር መስሎ ስለታየን እና በማህበረ ሚዲያም ፈረሰ ተንኮታኮተ ተንገዳገደ የሚል የሐሰት ትርክትም ስለበዛ ተከታዮቻችን ደጋፊዎቻችንና አባላት ግልጽ የሆነ ሐሳብ እንዲኖራቸው ነው አሁንኛ ይሄን ሐሳብ እየሰጠን ያለ ነው ስለዚህ የጠቅላላ ጉባኤው ያላጸደቀውና ያልተስማማንበት ውሳኔ ነው ይሄ ማለት ነው አሁን አንተ ያልከኝ ሐሳብ ስለዚህ አሁን ጠቅላላ ጉባኤ አጭር ጊዜ ይካሄዳል የሚል ነው የመተማመኛ ድምጽ ሰብስባችሁ በዛ መንገድ ነው እየተንቀሳቀሳችሁ ያላችሁት ማለት ነው በትክክል እዚህ ጋር ምናልባት አንድ ሐሳብ ልጨምርበት ከተፈቀደልኝ የጠቅላላ ጉባኤው የሶስት ወር የሚለውን ጉዳይ አላጸደቀውም የሚለው በጣም ሊሰመርበት የሚገባው ጉዳይ ነው ከ581 ሰው 300 እና አባፍ ከዛ በላይ ለምርጫ ቦርድ ትናንት አስገብተናል አዲስ አበባ ባህር ዳርም ሮብለት አስገብተናል በ14 ይሄን ያህል ጉባኤተኛ አልተስማማበትም ማለት እነሱ ረግጠው ወጥተው በፊርማ ያላጸደቁት ፕሮቶኮል ሳይጠብቁ የሄዱበትን ጉዳይ በሶስት ወር ተስማምቻለሁ የሚል የጨበጣው ጌ የለም ጠቅላላ ጉባኤው አንድ ወር ባልሞላ ውስጥ ይሄ ተጠርቶ አዲስ ጠቅላላ ጉባኤ አይደለም እኛ እየፈለግን ያለ ነው የነበር የተቋረጠው ጉባኤ ይቀጥልና በአጭር ጊዜ ተጠርቶ አጀንዳው
በተሳካ ሁኔታ እንዲጠናቀቅ ሪፎርም እንዲደረግ ይሁንልን ነው የኛ ጥያቄ። 3 ወር የሚለው ላይ አይደለም አሁን 3 ወር እንደ ኤቪኒስ ማንስ መረጣቸው ቀጣይ የሚሆነውን ጠቅላላ ጉባኤው ይሄንን ምርጫ ሊያካሄድ የሚችል ሪፎርም ሊያካሄድ የሚችል ኮሚቴስ ተመርጧል እንዴ? ማን መረጠ? እሱ ማከለ ኮሚቴ ኃላፊነቱን ይወስዳል አላ መተዳደርም ያንን ማከለ ኮሚቴ ምንኛ ማላመንበት ካላመናችሁበት ለምን ቀድማችሁ ጠቅላላ ጉባኤው ተሰብስቦ የጠቅላላ ይሄ ማከለ ኮሚቴ የእንዳላችሁት የዲስፕሊን ግድፈትም ካለበት ባግባቡ አላማና ግቡን እየሰራም ካልሆነ ለሌሎች የሚነሱ ጉዳዮችም ካሉበት ለምንድነው ጠቅላላ ጉባኤው አስቸኳይ ጠቅላላ ጉባኤ እንዲሰበሰብ ቀድማችሁ እንቅስቃሴ ያላደረጋችሁት? አሁን የምርጫ ቦርድን ጥሪ ተከትሎ በተደረገው ላይ ይሄንን አጀንዳ ደረባችኋል የሚል ነገር የሚነሳው ለምንድነው? በጣም ጥሩ። ይሄንን ቢሆን የማዕከላዊ ኮሚቴ አባላትን መቼ ነበር ባለፈው ተካሄዶ ነበር ይሄ ጠቅላላ ጉባኤ ከመካሄዱ በፊት በጣም ግፊት አድርገናል። ይሄን ግፊት አድርገን አመቻች ኮሚቴ ተመርጦ ይሄ ጉባኤ እንዲከናወን ተደረገ። ስለዚህ ለሴርሞኒያልና ሪፎርም የምትለዋል ለመጋፋት የምትደረገውን ግፊፊኝ አንቀበለውም። ጠቅላላ ጉባኤው አነሳ በሌ በዚህ ልክ አንስቶ ውይይት አድርጓል። ከጠዋት ጀምሮ እስከ 3 ሰዓት ድረስ ፍጹም አልተቀበለውም ማለት ይችላል። አልተቀበለውም ይሄን መታሰብ ያለበት ጠቅላላ ጉባኤው በዛችው መንትም ራሱ ይሄን ሐሳብ አልቀበልም ካለ የግድ 3 ወር መጠበቅ አለበት የሚል ህግ ደግሞ የለበትም መወሰን አለበት ብሎ ጠቅላላ ጉባኤው ካመነ 3 ወርም ሊሻር ይችላል። የጠቅላላ ጉባኤ ማንዴት ነው ህግ የመሻር ህግ የማጽደቅ የመሾም የጠቅላላ ጉባኤው ነው። በእርግጥ ማዕከላዊ ኮሚቴ ይመርጣል። ያንን የተመረጠለትን ከማዕከላዊ ኮሚቴ ሊቀመንበሩ በዛ ውስጥ ይመረጥና ራሱን እንት ይላል። የህግ ክፍተቶች እሱ በሌላ የሚታዩ ነው የሚሆኑት። እኛ አሁን ምንድነው ጠቅላላ ጉባኤው ይሄን 3 ወርም ሆነ ቀጣይ ሂደቶች ላይ ምንም ውይይት አልተደረገም ነው ጨርሶ ረግጠው ነው የወጡት ነው። 3 ወርም ይባልም ራሱ አልተነሳም። ማንንም ሐሳብ እየሰጠበት የለም። 3 ወርም መሆን እኮ ይችላል የሚል ከመድረክ ነው ከሰብሳቢዎቹ የተነሳው። እሱን እንኳን ቢሆን የመወያየት እድል ሰጥተውናል ነው ጥያቄው። ስለዚህ አሁንኛ 3 ወር ጠብቆ ያለ መወያየት የስልጣን ፍለጋ ተደርጎ እንዳይታሰብ በፍጹም። እዛ ላይ እኛ ምንም አይነት ፎከስ የለንም። ጠቅላላ ጉባኤው ባጭር ቀን ይጠራልን ፊርማም ያስገባ ነው አለመጠናቀቁ ነው። ለዚህም የምርጫ ቦርድ ተወካዮች እዛው ቁጭ ባሉበት ይዘናቸው ከመውጣታቸው በፊት ይሄን ጉባኤ እንዲጠናቀቅ አድርጉልን ስንልነሱ ረግጠው ሲወጡ ምርጫ ቦርድ እዚህ ብሔራዊ አስደውለን ማድረግ ያለብንን ፕሮቶኮል ሲነግሩን ወደ ፊርማ የገባ ነው ተረዳኝ። ስለዚህ ኢቭን ኢፍ ባይፈረም ራሱ አንድ አባል ይሄን ጠቅላላ ጉባኤ ካላመነበት ሐሳቡን በነጻነት የማክበር የመጠየቅ መብት አለ ይላል። በዚህ ልክ ነው የምንጠይቀው። ስለዚህ ጠቅላላ ጉባኤውን እኔ በግሌ አሁን አላምንበትም። ያቀረበውን ሐሳብ ስራ አስፈጻሚን ሰብሳቢዎቹ ውድቅ አድርገውበታል። ኮርነሪ ማሲያስ ጉዳዮች አሉ፣ ብዙም ማናነሳቸው በጣም የሚያስቀይሙ ነገሮች አሉ። በዚህ ልክ ማንወያይባቸው ነገር ግን በውስጥ ፓርቲ ደብ መሰረት ተወያይተህ ተተቻችተህ የምታስተካክልበት ብዙ ነገሮች አሉ። አሁን እኛ ትልቁ ነገር የአማራን ህዝብ ሊያሻግር የሚችል ፓርቲ ያለው አብን ነው። ስለዚህ አብን በዚህ ልክ ለጥላቶቹ እንዲሰጥ አንፈልግም። ስለዚህ ወንድሞች ቁጭ ብለን እንመካከርና ጊዜ የገፉ ሌላ ከመስመሰል ፓርቲውን አደጋ ውስጥ ሊጥሉ የሚችሉ ሰዎች ባንዳዎች ይኖራሉ። ሁሉም እኩል አማራ ነው ብለን አናምንም እያንዳንዳችን ማለት ነው። ስለዚህ እዛውስ ገፊ የሆኑ ሰዎች ካሉ እነዛን ገፊ ሰዎች ሐሳብ ማራመር ተጥቶ ወንድሞች እናከብራቸዋለን ለአማራ ህዝብ አንድ እንደ አይን ብሌን የሚተድርጅት አቋቁመው እዚህ አድርሰዋል ይመሰገናሉ። በዛ ልክ ግን ቴንኪው ለልንባባል ይገባል። እነሱንም እናውርድም የሚል ምሳሌ እውነት ለመናገር በፍጹም አልተንጸባረቀም። እንደውም እድል ስጡን እሱማ ምንድነው እነሱ ጥይር የሚለው ላይ ነው ትልቁ ነገር። ስቶር ከተባለ በኋላ ለመምጣት አስፈልገ እነሱም 3 ወር አልጸደቀላቸው። ማን ነው 3 ወር ብሎ ይሰጣቸው? ከየትኛው ተቃላ ጉባኤ ሐሳብ ተነሳና ማን አንስቶት እንዴ? አንደኛ ኦፊሻል የሆነ ኮ ሪከርድ እኮ አልነበረም። የድርጅቱ ልሳን እንኳን ገብቶ እንዲቀርጽ አልተፈለገም እኮ። ግን ምናልባት አንዳንድ ሰዎች ስልክ ይዘው ገብቶ ሊቀርጹት ይችል ይሆናል። ስልኮች አስገብተን ማን ነው ጥለን የገባነው? ግን ይሄንንም አልተፈቀደ። ማን ነው ይሄን ያለው? የትኛው ተቃላ ጉባኤ ነው 3 ወር ብሎ ያቀረበላቸው ነው? ስለዚህ ለጠቅላላ ጉባኤ ተሰጥቶ የሪፎርም ኮሚቴ እዛው ተመርጦ 3 ወርም እንኳን ቢሆን እጅ ተሰጥቶበት መቀጠል ነበር። ያኛው አመቻች ኮሚቴ ፍሪ ያድርጓል። ስንታየው እሱ ምናልባት አሁን ተናገረ መተዳደሪያ ደንቡ ላይ ካለው ጋር የሚጋጭ ካልሆነ መተዳደሪያ ደንቡ ማዕከላዊ ኮሚቴው የሪፎርም ጉዳዮችን ይወስድና ራሱ አመቻች ኮሚቴ ሰይሞ ከ3 ወራት ባነሰ ጊዜ ይላል መተዳደሪያ ደንቡ አይደለ? እንደዛ ከሚለው በዚህ ልክ ነው አቅጣጫ የሰጠነው። ይልቁንስ ቅድም እንዳልኩት እዛ ውስጥ የነበሩ ጠቅላላ ጉባኤ ተሳታፊዎች አሁን ሰው አውርደን አሁን እንሾማለን
በአንድ ሌሊት ይሁን የሚል ፍላጎት ስላላቸው ይሄንን ደንቡን ጭምር መቀበል ያልፈለጉት ይያሉ ነው መልስ እየሰጡ ያሉት። እስኪ ይሄንን ምንድነው ትሎ ዶክተር? በዛው ይሄኛው የተከላላ ጉባኤውን ጥያቄ ለምናልባትም ይሄ ነበር አለ ብሎ ሐሳብ ለማስቀየር ነው እንጂ ተከላላ ጉባኤው የአይነት ፍላጎት አልነበረው። ምናልባት የአይነት ፍላጎት ያላቸው አካላት ይኖር ይሆናል። ምናልባት በዲሲፕሊን ሊጠይቁ የሚችሉ የማከላይ ኮሚቴ አባላት ወይ የሚሰራ ጽፈጻሚ ኮሚቴ አባላት ሊኖሩ ይችላል። እኛ ሪፎርም ያልነው አቦሊሽን አይደለም። ሁሉንም ተከላላ ጉባኤ አባላትን በሙሉ አሰግደን ባዲስ ተከላላ ጉባኤ አባል እንተካለን የሚል አቋም የለንም። አላሳየንም። ማን ነው የሚቀየር? ማን ነው የሚለወጥ? ማን ነው ዲሲፕሊን ግድፈት ያለበት የሚል ኢቫሉዌሽን ኢንዲቪጁዋል ኢቫሉዌሽን ማልገባም ተክላላ ጉባኤው ሪፎርም መካሄድ አለበት። ድርጅቱ በፊት ከነበረው ቁመና መንገድ አገጭ ጀምሯል። በራሱ የሥራ አስፈጻሚ አባላት በራሱ የተክላላ ጉባኤ አባላት ባፈጻጸምና የፓርቲውን ልኬታ ባልመጠነ መልኩ እያንገዳገዱት ነው። ያማራን ትግል ወደ ኋላ እየጎተቱት ነው። የሚመለከታቸውን ጉዳይ እንኳን በአግባቡ እየከወኑ አይደለም። ይልቁንስ የመመሪያ መተዳደሪያ ደንቡ በማይፈቅደው መልኩ ያልተገባ መርህ አልባ የሆነ ግንኙነት እየፈጸሙ ነው። ይህን ማስቆም ያስፈልጋል የሚል አቋም ነው ያዘው ተክላላ ጉባኤ። ስለዚህ ይህን ያላከበሩ ግን ልክ የዛን ቀን ሁሉም ነገር እንደገና ሪፎርም ተደርጎ በአንድ ቀን የሚጠናቀቅ አቋም ያለው አስመስለው የሚያራግቡት ምናልባትም የራሳቸው አባላት ወይም ደጋፊዎቻቸው ወይም ምናልባትም ፓርቲውን ለመገዳደር የሚፈልጉ አካላት ሊሆኑ ይችላል። ስለዚህ የጠቅላላ ጉባኤው አቋም አይደለም ይሄ። ጠቅላላ ጉባኤው የጎጠኝነት ስሜት እንደሌለው ቀደም እንደነገርኩህ ምንም በማያወላውል መልኩ በአንድ አይነት አጥብቆ ሁሉም በሚባል ምናልባት 99% በሚባል ደረጃ የጠቅላላ ጉባኤ ተሳታፊዎች አንድ አማራነትን አንድ ሆኖ መታገል እንደሚያስፈልግና ከዚህ በፊት ከነበረውና ካሻሻል ነው የበለጠ ተጠናክረን ትግላችንን ወደፊት መምራት አለብን በሚል ደረጃ ነበር የነበረው። ስለዚህ ይሄንን አንጸባርቋል እንጂ ልክ እንደ ኦፖዚንግ ዲስኮርስ ወይም እኛን እንደዚህ ያሉንና ይሄን አላከበርንም ስለዚህ the best strategy የሚለው መግለጫ ትክክል አይደለም። ይሄ የዛንቀንኛ ህጉን እናውቃለን እንዴት አይነት መሆን እንዳለበት። ምናልባትም ልናደርግ የምንችለው ኮሚቴ ነው የምንመርጠው። ምናልባትም ጠቅላላ ጉባኤ የመምረጥ መብት ስላለው ማካሄድ ሪፎርሙን ማካሄድ የሚችል ኮሚቴ የመምረጥ መብት አለው። ጠቅላላ ጉባኤው የሚወሰነው ነገር ደግሞ መከበር አለበት። ምክንያቱም ሱፕሪም ፓወር ለጠቅላላ ጉባኤ ነው። ስለዚህ ሌላኛው አካል ጠቅላላ ጉባኤውን የመከልከል የማንቋሸሽ ረግጦ የመውጣት መብት የለውም ማስቆም ስለሚችል ማለት። ስለዚህ አሁንም ጠቅላላ ጉባኤው የሚፈልገው አስቸኳይ ሪፎርም ተደርጎ ፓርቲው በሚፈልገው መልኩ በሰነ ደንቡና በአማራ ትግል የአማራን ትግል ወደፊት መምራትና መግፋት በሚችል መልኩ ያንን መሸከም የሚችሉ ጠንቃቃ የፓርቲው አባላት ወደፊት መጣው ፓርቲውን ትግሉን ማቀጣጠል አለባቸው የሚል አቋም ነው ያለንኛ። ከዚህ የተለየ ሌላ ምንም አይነት አቋም የለንም። እሺ ስንታይ በዚህ ላይ ዶክተር ባነሳው ላይ የምጨምረው ምንድነው የመገፋፋት የሚለው ነገር ይሄ መታሰብ የለበትም። የለም አንዳንድ ነገሮች በጣም ወደ ስሜት ውስጥ እንድትገባ ያደርጓልና ከላይ ነው እንደዚህ አይነት ነገሮች ስናይ የነበረው ነው ለምናገር ወጠኝነቱ ጠቅላላ ጉባኤ ላይ የለም። እንደዚህ አይነት ወጣት በማየቴ በግሌ በጣም የሰርፕራይዝ ነው ሆኩት ያሳብ የለም። ስለዚህ ባጭሩ ጠቅላላ ጉባኤው ተጠርቶ ፕሮቶኮሉን በጠበቀ መልኩ ይጠራና ሪፎርም ይደረግ። ሪፎርሙ ምን ይመስል አሁን ያለው እንዴ እነሱ ይሄንን አመቻች ኮሚቴው ባመቻቸው ጉባኤ ላይ ሲያደርጉ ማከለስ ኮሚቴ ተስማምቶበታል በሪፎርሙ ላይ ተስማምቶበት ይሆን የሚል ጥያቄ አለኝ። እኔ ከተስማማበት ማከለስ ኮሚቴው ራሱ በዚህ ላይ ማብራሪያ ቢሰጥ ደስ ይለኛል። ለምን አልጠየቃችሁት ነው ዘው ምር እንትኑ ላይ ለምን ጠቅላላ ጉባኤ አባል ነው ማከለስ ኮሚቴው ለምን አልጠየቃችሁት? ለመጠየቅ ውስጥ ማልነበሩ ትልቁ ዝግብ ነበር። በጣም ትልቁ ዝግብ ነበር እንዴ ከለውጣና ተናገር ሲባል እኮ አልወጣም እስከመባባል ነበር። ለዚህ ነው የሚዲያ አካላት ቢኖሩ ግልጽ የሚያደርገው ነገር ከሮመር በተሻለ ይሄን ደግሞ ማሳየን አቀርብልን። ለምሳሌ ወደ ግለሰብ እንዳይሄድ ነው አስቸጋሪ ነው የኛ ትግል በጣም አስቸጋሪ ስለሆነ ነው። ከሰራ አስፈጻሚ ውስጥ ለምሳሌ የድርጅቱ ልሳን አለ። በድርጅቱ ልሳን ወጥ የሆነ መግለጫ እንኳን መሰጠት ሲገባው ዶክተር ቴዎድሮስ ወጣ ታሂርም ሰጠ የሱፌም ሰጠ በየግላቸው የሰጡትን በሚዲያ ሞኒተሪንግ አካሄድ ኢቫሉዌት ብናረግ በጣም የተለያየ ነው። ልዩነት አለው። ጠቅላላ ጉባኤውን የሚመጥን የሚመዝንም አልነበረም። አንደኛው ተጠናቋል ይላል አንደኛው ደግሞ ሪፎርም ኬር ተብሎ በዚህኛው ተስማምተን እንዲቀጥል
ስምምነቱ ተደርጎ ተወጣ ነው የሚለው። ስምምነቱ ተደርጎ ወጣና ተጠናቀቀ ራሱ ማሰሪያ አንቀጹ በጣም የተለያየ ነው። ስለዚህ ተጠናቋል ከተባለ በድርጅቱ ልሳን እልቅ ያለ ለተጠያቂነት በሚያመች መልኩ መደረግ ሲገባ ሁሉም በራሱ አውቶሪቲ ተጠቅሞ በየሚዲያዎች እናንተም ጋር ሚዲያዎች መጥተዋል በሌሎችም ሚዲያዎች ላይ በየግላቸው የሚሰጡት ይሄ ሊበዘን የሚገባው ነው። እሱን ምናልባት ሌላ ቀን ፕሮግራም ተይዞ የሚዲያ ሞኒተሪንግ ሰርተን መቅረብ እንችላለን። እኛ በፈቃደኛ ነን። ኤኒታይም ብትጠሩ ኮል ብታደርጉልን እንመጣለን። ስለዚህ ጠቅላላ ጉባኤው ይሄንን የማድረግ ማንዴት ስላለው እንደው ብቻ ህግን መሰረት አድርጎ 3 ወር ስለተባለ ተብሎ የጠቅላላ ጉባኤውን ሲፕሪም ፓወሩን ዲሞሊሽ ማድረግ ተገቢ አይደለም የሚል እኔ ሐሳብ ያለኝ በዚህ ልክ ነው። ስለዚህ ለምርጫ ቦርድ ያስገባ ነው አስገዳጅ ሁኔታዎች ተፈጥሮ እንዲመጣ እነሱንም የመክሰስ አለ። ግለሰባዊ ክስም የለብንም። በነገራችሁ ላይ በተለየ የምናፈቅረው በተለየ የምንጠላው እንደ አንድ አባልም እዛ ውስጥ የለም። ወንድሞቻችን እንደ እንቁላል የምናያቸው እንዳይም ብሬናችን የምንጠብቃቸው በተጨማሪም ታሪክ ሲያወሳቸው የሚኖሩ ወንድሞቻችን እንደመሆናቸው መጠን ግን ደግሞ በባለፈው ድልህ ተመዝነህ አሁንም በዚህ መዝገብልኝ ወይም አንድ ተማሪ ቀድሞ ባመጣው ውጤት ስኮር አሁንም በዚሁ ውጤት ሪከርድ ይደረግልኝ ማለት አይቻልም። ስታጠፋ ትቆነጠጣለህ፣ ኢቫሉዌት ትደረጋለህ፣ ዲሞክራሲያዊ በሆነ መልኩ ሽግሽግ ታደርጋለህ፣ ጠቅላላ ጉባኤ ያክብርልህ። ይሄን ነው እኛ እኮ በዛ ልክ እንኳን እድል አልተሰጠውም። ጠቅላላ ጉባኤው በተመጣጠነ ሁኔታ ከመቅረብ ምን አለበት እንደዚህ ቁጭ ብለን መነጋገር አይቻልም ወይ ነው እንጂ ድርጅቱ የመፍረስ ምናምን የሚለው ነገር በፍጹም የለም። በወንድማዊነት ተጀመረ፣ ነገር ግን የተጠናቀበት ሁኔታ ተገቢነት የለውም። የጠቅላላ ጉባኤውን ህግና ደንብ ላይ የቀረበውን የጣሰ ነው የሚለው ሐሳብ። መልካም። እስኪ እንግዲህ በዚሁ እንዳባልነታችሁም እንግዲህ በድርጅቱ እንደምትታገል ሰውም ድርጅቱ ከዚህ የጠቅላላ ጉባኤው በአግባቡ ተጠናቋል ከሚለው እና አይ ጠቅላላ ጉባኤው ደግሞ በእንጥልጥል ነው ያለው አሁን መቀጠል አለበት በሚለው ሀሳብ መካከል የውጭ ሀሳቦች እንዳይገቡ ምንድን ነው እያደረጋችሁ ያላችሁ ጥንቃቄ? ዶክተር፣ ትክክል ነው። በእርግጥ አሁን ይሄ የግል የፓርቲ ልሳን እና የግል ሀሳቦችን ማንጸባረቅ ሆነና በፓርቲ ልሳን የጠቅላላ ጉባኤው መንፈስ እና የዛን ጊዜ ሲካሄድ በነበረው ሁኔታ በግልጽ እያንዳንዱ ነገር መገለጽ ሲገባው የጠቅላላ ጉባኤው ያላጸደቀውን ለምሳሌ መግለጫዎች ምንድን ነው? የአብን ጠቅላላ ጉባኤ እከሌን ሊቀመንበር እከሌን ምክትል ሊቀመንበር አድርጎ በድጋሚ የመረጠ ነው የሚለው ጠቅላላ ጉባኤው አላጸደቀውም። ስለዚህ በጠቅላላ ጉባኤው ስም ነው ይሄ። እኔ እንደዚህ አይነት ንግድ ነው የሚመስለኝ። በከሌ ስም አንተ የሰራኸውን ሪፎርም ወይም ማስተካከያ ጠቅላላ ጉባኤው ሳያጸድቀው አጸደቀው ብሎ መናገር በራሱ ስህተት ነው። ገና ጠቅላላ ጉባኤው አጀንዳ ሳያሲዝ ነው ይሄ ሚዲያውን በሙሉ ያጠርቀለቀው። አዎ፣ ግን ቅድም እንዳልኩት ዶክተር፣ በጣም ይቅርታ፣ መተሪያ ደንቡ ላይ ግን የስራ አስፈጻሚ ሹመትን ጠቅላላ ጉባኤው ከሊቀመንበር ውጭ ያለውን ጠቅላላ ጉባኤው ማጽደቅ ስልጣንም ኃላፊነቱም አለው ወይ? ይሄ ኃላፊነት የማዕከላዊ ኮሚቴ ኃላፊነት አይደለም የሚለውንም ግምት ውስጥ ያስገባል። በእርግጥ ጠቅላላ ጉባኤ ማዕከላዊ ኮሚቴ ይመርጣል። ማዕከላዊ ኮሚቴው ደግሞ የራሱ ሊቀመንበር፣ ምክትል ሊቀመንበር ሊመርጥ ይችላል። የማያምንበት ከሆነም ሊቀመንበሩን ጠቅላላ ጉባኤው ሊመርጥ ይችላል፣ ወይም በስውር ድምጽ በምስጢር ድምጽ ሊመርጥ ይችላል። አካሄዱን የሚወስነው ጠቅላላ ጉባኤ ነው። ስቲም ፓወሩ ያለው በጠቅላላ ጉባኤ ስለሆነ በዛ አካሄድ ነው መገንዘብ የሚያስፈልገው። የውጭ አካላት በዚህ መካከል ገብተው ያነሳው ሀሳብ በጣም ትልቅ ሀሳብ ነው። ምናልባት አሁንም ቢሆን መቆጠብ የሚያስፈልገው ምንድን ነው? የጠቅላላ ጉባኤው ስብሰባ ላይ ተሳታፊ ያልሆኑ ሰዎች በስሚ ስሚ መረጃ እያዛቡ ስለ ፓርቲያችን ያልተገባ ኢሜጅ እየሰጡ ነው። ይህንን ማስተካከል ያስፈልጋል። ለማስተካከል ነው ይሄም የዛሬው መግለጫ ዋናው ዓላማ። ባይን አይተናል፣ ምን ሲካሄድ እንደነበረ፣ ጥያቄው ምን አይነት መሆን እንዳለበት እናውቃለን። ተሳታፊዎችንም ያንን ነው አሁን እያብራራን ያለ ነው። ስለዚህ የውጭ አካላት በዚህ ውስጥ ማብራሪያ ከሰጠንና ግልጽ ካደረግ ምንም አይነት ቦታ እንደማይኖራቸው እርግጠኛ መሆን እችላለሁ። ጠቅላላ ጉባኤው ያሳየውን መንፈስ በማህበራዊ ሚዲያና በተለያዩ ሚዲያዎች ጎጃም፣ ጎንደር፣ ወሎ፣ ሸዋ እና ተመሳሳይ ሌላ የሰፈርና የጎጥ ክፍፍል ሲያራግብ የነበረው ስህተት እንደነበረ በጠቅላላ ጉባኤው ላይ 100% አረጋግጠናል። ስለዚህ የዚህ አይነት አላማም የለም። ምናልባትም ጥቂት ግለሰቦች የዚህ አይነት አጀንዳ ያላቸውና አብንን ለመገዳደር የሚሞክሩ በውሸት እና ምንም በሌለ መረጃ ይህንን መረጃ እየሰጡ እንደሆነ እንዲታወቅ ደጋፊዎቻችንና አባላቶቻችን እንዲያውቁ በዚሁ አጥብቄ ማሳሰብ ፈልጋለሁ። ቀረ የሚባል ሀሳብ ካለ ስንታየው እናጠቃል። ምንድን ነው
ካሁን በኋላ አላለው እኔ ላጠቃላይ ለአባላት ደጋፊው በዚሁ አብሮ ጠቅላላ ጉባኤ አሁን ባጭር ጊዜ ባስገባችሁት መተማመኛ ድምጽ መሰረት አብሮ ሊካሄድ ነው የሚለውንም ያው በእንጥጥ ላይ ያለ ጉዳይ ስለሆነ እሱንም ጨምረ ግልጽ አድርግል። ኦኬ ለምርጫ ቦርድ መተማመኛ ወረቀት አስገብተናል ነው የምትለኝ? አዎ። አሁን ምርጫ ቦርድ ምን አላችሁ? ምንስ ታስባል ከዚህ ቀጥሎ? አሁንኛ ኦሬዲ የራሱ የሆነ ኮሚቴ አለው በዚህ ላይ የተዋቀረ ያ ኮሚቴ እሱ ወደፊት ግልጽ የሚያደርገው ሊሆን ይችላል መግለጫም ሊያወጣ ይችላል በዚህ ጉዳይ ላይ። ነገር ግን ሂደቱን ተጠብቀ መሆን ስላለበት ህግ መከታተል ስላለብን እንደው ዝም ብሎ ተራ አይነት አካሄድ እንዳይመስል ህጉን ተጠብቀን ለባህር ዳር ማስተባበሪያ ወይም ደግሞ ቅርንጫፍ ምርጫ ቦርድ ጽፈት ቤት አስገብተናል። ትናንትና መጋቢት 19 ለብሔራዊ ምርጫ ቦርድም አስገብተናል። ጉዳዩን እንግዲህ ካውንስል ጀምሮ እየተከታተለን የምናሳውቅ ነው የሚሆን ማንኛውንም ነገር። ነገር ግን አባላት ደጋፊ መላው ያማራዝ ማወቅ ያለበት የስልጣን ሽኩቻ ሳይሆን ያማራ ትግል አሁን ካለበት መከራ ስቃይ አንጻር ትግሉ መሸከም በሚችል ደረጃ አደረጃጀቱ ይስፋ ሪፎርም ይሰራ እንጂ ወንድም ከሌ ይነሳ አይነሳ አይደለም። ይሄ ምናልባት ምን ያለበት ዝላይ ይችላል እንዳይሆን ያ ስሜት ሊመጣ ይችላል የሚል ካልሆነ በስተቀር እኔ በጠቅላላ ጉባኤ ላይ የለም። ስለዚህ ማንኛውም ሰው መረጃ ማግኘትም ካስፈለገ በየማስተባበሪያ ጽፈቶቻቸው ቀርቦ መናገር። ሁለተኛ በብሔራዊ ስራ አስፈጻሚ ደረጃ ያሉ ወንድሞችም ቢሆን በየግላቸው የተዛባ መረጃ ከመስጠት ይልቅ በድርጅቱ ልሳን ወጥ የሆነ ሐሳብ ቢሰጥ ድርጅቱንም እናተርፈዋለን እንጂ አብነን የማፍረስ ጉዳይ ሆኖ እንዳይነሳ ሲጀመር ሐሳቤም አልነበረም። በብሔራዊ ሐሳቤም የለም በጠቅላላ ጉባኤ ሐሳቤም አሁን ያካሄድ ጉዳይ ነው። ሪፎርም ይደረግ የሚለው እንደ ቶሎ እነሳለሁ ከያችን ስልጣኔ ለቃት ይሁን የሚለግለ ሰዎች ይጎል ይኖር ይችላል ሁሉም ማለት ግን አይደለም። እና ሁሉም ማለት ሆኖ ደግሞ ጠቅላላ ጉባኤ ላይ የተካሄዱ ኢቨንቶች ሁነቶች በጣም ማስረጃ ወይም ደግሞ እንደ ማስረጃነት የሚያሳዩ ናቸው። በተጨማሪም ተጨማሪ ገለጻ ካስፈለገ የምርጫ ቦርድንም የተከታተልን ወንድሞችም ደግሞ ወደኛ መጥተው እኛም ወደነሱ ሄደን ምን ወይበት ድል ከተፈጠረ ይሄ በጣም ቀላል ነው ብዬ ነው የማስበው። ካማራ ህዝብ የሚበልጥ ምንም ነገር የለም። ነገር ግን እኛ የስልጣን ፍላጎትም ሱሱም ኖሮብን እንዳልመጣ ግን ይታወቅ ይገባል። መልካም አመሰግናለሁ ዶክተር አለልኝ አስቻለ የካክፍለ ከተማ ፖለቲካ ዘርፍ ኃላፊ ባብንና ስንታዩ ማሙ የአዲስ አበባ ያብን ጽፈት ቤት የህዝብነት ኃላፊ እዚህ ስቱዲዮ ተገኝታችሁ ይሄንን ጉዳይ ስለአብራራችሁ አመሰግናለሁ። አድማጭ ተመልካቾቻችን እንግዲህ ከዚህ ጋር በተያያዘ የአብን የስራ አስፈጻሚ ኮሚቴ ወይም ደግሞ ሌሎች የሚመለከተው አካል ካለና በዚህ ጉዳይ ላይ ምላሽ የሚሰጥ ከሆነ ደግሞ ወደፊት ለማቅረብ ዝግጁ መሆናችን መግለጽ ወዳለሁ። ስለተከታተላችሁን በእጅጉ እናመሰግናለን። እናንተንም አመሰግናለሁ።